ለስደተኞች ብዙ ጊዜ ይቆማል ቅድሚያ የመጡ ነው የሚባለው። ና ይሄን አብይ አህመድም አይተው መላ እንዲሉኝ እፈልጋለሁ። ሀቢቤቻ አዳነችም እንግዲህ ይሄን አይተው ቢረዱኝና የራሳችሁ ቤት እኮ ክፍት አድርጋችሁ ስትገቡ በጣም ነው የሚያስደስተው ማለት ነው። እና የራሴ ነገር ትንሽዬ ብትኖረኝ ደስ ይለኛል ማለት ነው። እና ማስተው አትችልም፣ አብሮ ያደገን ነገር መቅረፍ አትችልም። ቋጠርከውም አልቋጠ የቋጠረውም ያልቋጠረውም እኩል ነው የምንኖረው ማለት ነው። እና ፏ ብዬ ዋልኩት ለበዓል ነው የላክልኝ፣ በበዓል ነው ፏ ያልኩት። አንቺ ግን ከበዓል በፊት ገና ሳምንት ሲቀረው በቃ አረግሻትና የበዓል ቀን የለም ባዶ። ይሄ ጥሩ ነው። መጀመሪያ ራስሽን በአንድ እግርሽ አውጭ ማለት ነው። ገባሽ አይደል? እኔ ጋር መጥተሽ መጥፎ ኮመንት ከመኮንፈል ለራስሽ ትምህርት ለራስሽ እውቀት የምትወስጅብን ነው እንጂ ለእኔ መልስ አይገባም ማለት ነው። ገባሽ? እኔ ስንት እህቶ ደጋጎች ስንት እኔ የሚሳደቡም ለእናንተ መልስ የለኝም ማለት ነው። ስኮምች ውለሽ ተናግር ያለው ተዚህ ቀደም አይንሽ ብረቱ ይዝጋል እንጂ እንዲህ ስትይ እኔ መስሜ ጥጥ ነው ማለት ነው። እና ሰላም ሰላም፣ ውድ የአብሪኮ ቤተሰቦች እንደምን አላችሁ? በጣም ደህና ነኝ። እንኳን ለዚች ቀን በሰላም አደረሳችሁ። አዲሱ ዓመትም እንግዲህ ገብቷል። መጪው ዘመን ደግሞ የተባረከ የይቅርታ የሰላም የፍቅር ያደርግልን ዘንድ ታላቅ ምኞቴ ነው። ዛሬ እንግዲህ አንድ የታዘብኩት ነገር ስላለ በዛ ጉዳይ ነው ቪዲዮ ልሰራ የመጣሁት ማለት ነው። ማለት ያው ብዙ ጊዜ እኛ ሰዎች ማለት በጣም ከባድ ነን። መግቢያው ላይ እንዳያችሁት ማለት ነው ሁለት መግቢያ ነው እንግዲህ ይዤ የመጣሁት። አንደኛ ሰሞኑን እንግዲህ በቲክታክም በተለያየ ሶሻል ሚዲያ ሲዘዋወር የነበረው መዳሟ ምግብ፣ መጠለያ፣ ልብስ እንደፈለግ ሰጥሻለሁ እና ከዚህ በኋላ የእኔ ልጅ ነች፣ ነገር ግን ደሞዝ አልከፍልሽም ባለቻት ልጅ ዙሪያ ነው የመጣሁት ማለት ነው። እንግዲህ እሷ በራሷ አንደበት መጀመሪያ እኔ ተስማምቼ መዳሜን በጣም ወዳታለሁ፣ ሶ ተስማምቻለሁ እሷ ባለችው ሀሳብ የሚል ነበረ ስትናገር የሰነበተችው ማለት ነው። ነገር ግን አሁን ኢትዮጵያውያን ተባበረ፣ ሁሉም ሙስሊሙም ክርስቲያኑ በቃ ሁሉም ተባበረ እና ድምፅ ሲሆናት እውነተኛውን ነገር አውጥታ ለኢትዮጵያ ሕዝብ ምስጋና ልታቀርብ መታለች ማለት ነው። በጣም ደስ ይላል። እህታችን ልክ እንደሱ አይነት ብዙ እህቶቻችን ብዙ ወንድሞቻችን አሉ፣ እንደዚህ በስደት ላይ ተረግጠው የሚኖሩ የራሳቸውን ሀሳብ ከማራመድ ተሸሽገው የሚኖሩ ልጆች አሉና ሁላችንም በየአቅማችን ማለት ነው ድምፅ ስለሆንን ነው እንግዲህ ይቺ ልጅ ወደ ትክክለኛ የራሷ ሀሳብ የተመለሰችው ማለት ነው። በጣም ደስ ይላል። አሁን ነፃ ወጥታለች ማለት ነው። እንኳን ደስ አለሽ ማለት ፈልጋለሁ። ከዛ በተጨማሪ እንግዲህ ገነት ወይም ሀና ከዚህ በፊትም ያው ከኔ ጋር ስንሰራ ስለነበረ ባይዘወይ ያው እኔ ማለት የሆነ በቃ እውነት እየተደበቀ ሲቀር ደስ አይለኝም። እኔ እየመጣው መናገር ፈልጋለሁ እና የሆነ የምታውቂው በተለይ የምታውቂው ነገር የማይሆን ነገር ሲሆን ደስ አይልም። ለምሳሌ አሁን እሷ መስራት የምትችል ሰው ናት፣ ጤነኛ ሙሉ ጤና አላት። ጤና ብቻ አይደለም ጉልበትም አላት። በነገራችሁ ላይ በጣም ጉልበት ያላት ሰው ነች፣ ብዙ መስራት ትችላለች። እኔ እንደማውቃት ከሆነ በጤናዋም ምንም አይነት ችግር የለባትም። ምንድን ነው መጀመሪያ ያለችው እዚህ ጋር ብዬ ለአንገቴም ብዙም አይደለም እኔ ዘበናይንም አይደለም ያማረኝ ማለት ነው እና ዞሬ በቃ የአንገቴ መግቢያችንም ልብስ ቢሆን አጥቤ ማለት ነው እና ስራ ሳልንቅ ብያችኋለሁ። አሁንም ዞሬ በቃ አንገት መግቢያ የራሳችሁ ቤት እኮ ክፍት አድርጋችሁ ስትገቡ በጣም ነው የሚያስደስተው ማለት ነው እና የራሴ ነገር ትንሽዬ ብትኖረኝ ደስ ይለኛል ማለት ነው እና የሰው ልጅ ዞሮ ዞሮ እኮ ሰርቶ ሲመጣ የት ነው የምገባው ይላል ማለት ነው። እንግዲህ ያው ምንድን ነው የምትለው፣ ቤት ይሰጠኝ ጎዳና ላይ ነው ያለሁት፣ ለአዳነች አበቤና ለዶክተር አብይ አድርሱልኝ ያለችው ይቺ እናታችን። እንግዲህ
ከዚህ በፊት ያው በቲክታክ ላይ በተለይ አጥቤ ነው ማሰጣ በሚል ነው እንግዲህ የምትታወቀው ማለት ነው። ሰው በማጠብ ሰው በማዋረድ ሰው በመጨገፍ ይህ ሐሳብ ባይደገፍም ከዚህ በፊት መጀመሪያ እንግዲህ በጣም ከአስር ዓመት በላይ በስደት ዓለም ነበረች። መጀመሪያ ቤሩት ነበረች፣ ከዛ በኋላ ዱባይ ሄደች ምናምን። ከዛ በኋላም ነው እንግዲህ ከኔ ጋርም የተገናኘን ማለት ነው። እና ምንድን ነው እኔ ያው ብዙ ሰው ልጆችም ሰርተውበታል። በእርግጥ ግን ለምሳሌ አሁን ቤት ጠየቀች፣ እሷ ቤት ጠየቀች ማለት ነው። ቤት ነው የጠየቀች፣ በስነስርዓት ህዝቡን ጠየቀች፣ ድምፅ እንዲሆናት ማለት ነው። በእርግጠኝነት ህዝቡ ድምፅ ሆኗት ቤት እንዲሰጣት ነው የፈለገችው። ማለት የማስተላልፈው መልእክት ምንድን ነው? አንደኛ ስደት ላይ ያሉት ወንድሞቻችን በተለይ ሴቶች ልክ ከእሷ መማር ትችላላችሁ። ትናንት አብርሽ ቄራውም እየተናገረ ነበረ። በቃ አለ አይደለ ምን ያክል ሁለት ጊዜ ሄዳ እንኳን ምንም አይነት ሳንቲም ሳትይዝ ነው የመጣችው ማለት ነው። አሁን መጨረሻ ላይ ጭራሽ ሳትይዝ ልበል እንዴ፣ ጭራሽ ስትመጣ በሰው ገንዘብ በእናንተ በቤተሰቦቿ በኢትዮጵያ ህዝብ ነው እንግዲህ ተዋቶላት ምናምን የተመለሰች። ሁሉም ለነብሱ ብሎ ነው የሚያዋጣና እርግጠኛ ነኝ እሷ ጠባዩዋ ይታወቃል። ህዝቡ ያዋጣላታል፣ ህዝቡን ትለምናለች፣ በጎን ደግሞ ህዝቡን ትሞልጫለች። እንደዚህ አይነት ባህሪ አግባብ አይደለም። እኔ በህይወቴ እንደዚህ አይነት ባህሪም አጋጥሞኝ ስለማያውቅ ነው እኔም አብሬ አሰርቼ ስለማቅ የሚሏትንም ስለማትሰማ እውነት ለመናገር እኔ እንደሱ አይነት ሰው በህይወቴ አጋጥሞኝ አያውቅም። ከዛ በተጨማሪ ቤት ይሰጠኝ ላለችው ደግሞ እኔ የራሴን ሀሳብ ስገልጽ ለምሳሌ ቤት ሊሰጣቸው የሚችሉ በጣም ብዙ እህት ወንድሞቻችን አሉ። በጣም ብዙ ሰርተው ማደር የማይችሉ አቅመ ደካሞች፣ በጣም ብዙ በቃ በጣም ብዙ ደካሞች፣ ምንም ስራ የሚባል በሽተኞች፣ የአልጋ ቁራኛ የሆኑ ቤት ያጡ አሉ። በጣም ብዙ ችግር ያለባት ሀገር ናት በዚህ ዘመን ኢትዮጵያ ማለት ነው። እና እርግጠኛ ነኝ እሷ ግን የተሻለ ጤና አላት፣ የተሻለ ጉልበት አላት። እስከ መለመን እስከዚህ እስከ ጎዳና ወጥቻለሁ እስከ ማለት ድረስ እንኳን መድረስ አልነበረባትም ብዬ ነው የማስብ። ምክንያቱም አሁን እሷ ጎበዝ ብትሆን ፈጣን ብትሆን ዩቲዩብ አሪፍ ነው፣ ዩቲዩቧን ሰርታ አስተዳደር ትችላለች። አይደለም ቀርቶ እሷን ልጆቿን ማስተዳደር ትችላለች። ዩቲዩብን ባይሆንላት ጉልበት አላት፣ ሌላ ስራ ሰርታ ማደር ትችላለች። ቤት አሰጡኝ ማለት ቆማጣ ስትሆን ወይ ደግሞ ደካማ አለመስራት ስትችል ምናምን ነው ቤት የምትል እንጂ ቤት ስጡኝ የሚል እኮ በቃ የመጨረሻ አማራጭ ስታጣ ነው። እሷ ግን መስራት ስለምትችል እኔ በዚሁ ለእኔ ተከታዮች የማስተላልፈው በቃ ከእሷ መማር አለባችሁ፣ ሴቭ ማድረግ አለባችሁ። ትናንት አብርሽ ቄራው እንደሚለው ቤተሰብም ቢሆን በቃ አንድ ወር ሁለት ወር ቢያሽቃብጥ ነው በቃ። ከዛ ውጭ ገንዘብን ከጨፈጨፍ ማንም አይሰማም፣ በቃ ማንም አይሰማሽም። በቃ መማር አለባችሁ የራሴ መልእክት ነው በዚሁ አጋጣሚ ለእኔ ተመልካቾች የማሳልፈው። ከዛ ይህንን እንግዲህ ይሰጠኝ እባካችሁ እንደዚህ ሀሳብ አመጣሽ፣ ወደ ሚዲያ ሀሳብ አመጣሽ፣ ቤት ይሰጠኝ ብለሽ አመጣሽ፣ ሀሳቡን ሰማን ወይም ተከታዮች ሰሙ። ሀሳቡን የኔ ሀሳብ ብቻ ይሰማ ደግሞ ማለት መቻል የለብሽም። ከስር ኮመንት አስተያየት ይሰጥሻል ሰው። ሚዲያ ላይ ስትወጪ ደግሞ የሁሉንም አስተያየት የሁሉንም ኮመንት እንትን ማለት መቻል የለብሽም። የኔ ሀሳብ ብቻ ይሰማ ብለሽ የምትይ ከሆነ አንቺ ማንም አይሰማሽም። የኔ ሀሳብ ብቻ ይሰማ ማለት የለብሽም። የተመልካቾችሽን ሀሳብ የተመልካቾችሽን የሚሰጡሽን ገንቢ ነገር እንደውም እኮ ተመልካቾችሽ በጣም አፕሪሽንት ከአንቺ ጋር ራሱ መቀጠላቸውን ማለት ነው በጣም ነው የማደንቃቸው። እያበረታቱሽ ነው ያሉ ለአንቺ ብለው ማለት ነው። ስለዚህ እነሱ የሚሰጡሽን ኮመንት እያወጣሽ ትናንት እባካችሁ ብለሽ አልቀሰሽ ለምነሽ ዛሬ መተሽ ስድብ ትሞልጫለች። ስሙት እዚህ ጋር ምን እንደምትለው ማለት ነው። ኮመንት እንግዲህ ሲሰጣት ኮመንት ላይ ብዙ ሰው እንደ መልካችን አስተሳሰባችን የተለያየ ስለሆነ የተለያየ አይነት ኮመንት ነው የሚመጣው። ሶ ኮመንቱን
መቀበል አለብሽ። የምትቀበዩም አለ ማትቀበዩም አለ እንጂ አንቺ ለምሳሌ አንድ የማይሆን ሰው ስም እንጂ ለምሳሌ አንድ የማይሆን ሰው ወይም ደግሞ በቃ ላትመቸው ትችያለሽ። ለምሳሌ እኔን ሲያይ ደግሞ የሚፈላ ሰው እንዲሁ ዝም ብሎ የማይወደኝ ሰው ሊኖር ይችላል። የእሱን ኮመንት ይዤ ከእሱ የባሰ ሆኜ መሳደብ መቻል የለብኝም። ሚዲያ ላይ ስትወጪ ደግሞ ብዙ አይነት አስተያየት ሊኖር ይችላል። እሱን መቀበል ነው ያለብሽ። መቀበል ያለብሽን ትቀበያለሽ፣ የማትቀበዩን ደግሞ አትቀበይም ማለት ነው እንጂ ገና አንድ ሁለት ሰው ኮመንት መቶ እንትን አለኝ ስትይ ሲጀመር የሚሰጡሽ አስተያየት ጥሩ ነው፣ በቃ ለአንቺ የሚጠቅምሽ ነው እንጂ መጥፎ አይነት ኮመንት አይሰጡሽም ተመልካቾችሽ ማለት ነው። መቀበል አለብሽ። በቃ ተመልካች ነው፣ ሚዲያ ላይ ነው የቀረብሽ። ሰው አስተያየት ሊሰጥሻል፣ መቀበልም አለብሽ። የምትቀበዩም መቀበል አለብሽ። የማይሆነውን ደግሞ እንዲሁ ዝም ብሎ ማለፍ መቻል አለብሽ። ስለዚህ እዚህ ላይ አሁን ለምሳሌ ለመነች፣ መጀመሪያ ቤት አሰጡኝ ባካችሁ፣ ድምፅ ሆኑ ለአዳነች አበቤ ለዶክተር አብይ አድርሱ ምናምን። ዶክተር አብይ ስንት አይነት ስራ አለበት። አዳነች አበቤም ልክ እንደዛው ማለት ነው። አይደለም ቀርቶ አንቺ ጉልበት ያለሽን ሰርተሽ ማደር የምትችይውን ሴትዮ ለአንቺ ቤት በምን ምክንያት ሲሰጡሻል? ሲጀመር አሁን አንቺ እኮ ልትሰጭ ብትባይም እኮ ምን ምክንያት እኮ የለሽም። በስደተኛ ምክንያትሽ በስደተኛ ምክንያት ሊሆን ይችላል፣ ግን አንቺ ጤና አለሽ፣ ሙሉ ጉልበት አለሽ። ሌላ አማራጭ ደግሞ የምትሰሪው ስራ መስራት የምትችይ ሚዲያ ላይ መስራት እንደምትችይ ይታያል። እንዴት ብሎ ይሰጥሻል? ቢሰጥሽ እኔ ስሜቴ ነው፣ ግን እንደማይሰጡሽ እርግጠኛ ነኝ እኔ። ስለዚህ መጀመሪያ ለመንሽ፣ ከዛ በኋላ ደግሞ እዩት እዚህ ላይ አሁን ምን እንደምትል ማለት ነው። መጀመሪያ ራስሽን በአንድ እግርሽ አውጭ ማለት ነው። ገባሽ አይደል? እኔ ጋር መጥተሽ መጥፎ ኮመንት ከመኮንፈል ለራስሽ ትምህርት ለራስሽ እውቀት የምትወስጅብን ነው እንጂ ለእኔ መልስ አይገባም ማለት ነው። ገባሽ? እኔ ስንት ህትወደጋጎች ስንት እኔ የሚሳደቡም ለእናንተ መልስ የለኝም ማለት ነው። ስኮምች ውለሽ ተናግር ያለው ተዚህ ቀደም አይንሽ ብረቱ ይዝጋል እንጂ እንዲህ ስትይ እኔ መስሚያ ጥጥ ነው ማለት ነው። አዎ ደስ ይላል። እውነቷን ነው እኮ መስሚያዋ ጥጥ ነው። ሲጀመር እውነት መስሚያዋ ጥጥ የሆነ ለስድብ ብቻ ሳይሆን ሲጀመር አትሰማም። በቃ ሲመክሯት ጥሩ የሚያደርግላትን አታቅ። መጀመሪያ ታስታውሱ እንደሆነ እኛንን ዩቲዩቧን ራሱ በደንብ ስናንቀሳቅሰው የነበረ ማለት ነው። እኛንን በደንብ ያሳደግኩላት እኔ ነኝ። ለምሳሌ እኔ አረግኩ ማለት ምናምን ሳይሆን እኔ ነኝ በደንብ አድርጌ ሁሉም ቬሪፋይ ያደረግኩት እኔ ነኝ። ሁሉን ነገር ኬቦርዱን፣ ባነሩን፣ ከዛ በኋላ በደንብ መስራት ቪዲዮ ጀምረች ተምብሌኑ ምኑን በደንብ ኤዲት አደረግላት የነበርኩ እኔ ነኝ። ከዛ በኋላ ነው ያደገላት። 2500 ምናምን ሰብስክራይብ ነው ይዛ የመጣችው ዱባይ ስትመጣ ማለት ነው። አደገች። ከዛ በኋላ 17000 ሰብስክራይብ ደረሰች። ከዛ በኋላ ተሳድበች፣ አዋረደችን። ሁላችንም ጥሩ ግሩፕ ነበረ፣ ብትንትን አደረገችው በእሷ ምክንያት ማለት ነው። በእሷ ምክንያት ብዙ ሰው እኔ ከስራ የተባረርኩኝ፣ ስራዬን አሳጣችኝ። ምን ያልሆንኩት ነገር አለ በእሷ ምክንያት ማለት ነው። እኔ ራሱ በጣም ብዙ በድል ደርሶብኛል በእሷ የሚሏትን አትሰማም። ሀሳብ ራሱ ስታምንጡላት በቃ የሆነ ድራማ ወይም ደግሞ አንቺ ጋር እንደዚህ አይነት ነገር ብስር ያምርብሻል ምናምን አትሰማም። በቃ አትሰማም። ድንጋ ናት። መስሚያዋ ጥጥ ነው። ልኩ እሷ እንዳለችው ማለት ነው። መስሚያ ጥጥ ነው እንዳለችው፣ መስሚያዋ ጥጥ ነው በጣም። እና መጀመሪያ ልመና መታይ፣ ከዛ ደግሞ መጣሽ ደግሞ በዚህኛው ቪዲዮ ስድብ። አሁን ማን ይሰማሻል? በዚህ ጸባይሽ ጸባይሽን አስተካክይ። ይህ ነው ያለኝ መልእክት ማለት ነው። እኔ በአብራት ባለው በብርሃኑ ምንም አልፈርድም። ብርሃኑ በጣም እያገዛት ያለ አሁን ጥሩ ነው፣ ቻናሏ እያገዛት ያለ ልጅ ነው። አሁን እርግጠኛ ነኝ ብርሃኑ ራሱ ይህንን ሀሳብ አትበይ፣ ቤት ስጡኝ አትበይ ምናምን ቢላት አትሰማውም። አስቸግረው ነው እርግጠኛ ነኝ፣ እርግጠኛ ነኝ አስቸግረው ነው መታ እዚህ ጋር እንደዚህ ያለቃቀሰችው ማለት ነው። እንደገና ደግሞ ለመነች፣ አለቀሰች፣ ሰው አዘነላት። ሰው ካዘነላት በኋላ ደግሞ መጣችና ደግሞ ያን ሰው ደግሞ በስድብ እና ሁላችንም ወደ ሚዲያ ስንመጣ አንደኛ የሚሰጠን ሀሳብ አስተያየት በበጎ በጥሩ ነገር መቀበል አለብን። መጥፎ ሰውን ቢኖር መመላለስ የለብንም።
እሷ በቃ በተለያየ እኔ ምን አይነት እንትን እንዳለሽ እኔ አላቅም። በጣም ይቅርታ ውድ ተመልካቾች። እኔ ዋናው ነገር ምንድነው ማስተላለፍ የፈለኩት ከሷ ተማሩ። ብዙ እህቶቻችን በቃ ስደት ላይ ያላችሁ ከሷ ተማሩ። ምንም ዓለም ላይ እህትሽ ወንድምሽ ከሌለሽ ምንም አይሰማሽም፣ በቃ ምንም አይሰማሽም። ስለዚህ ከሷ ትልቅ ነገር መማር ትችላላችሁ። እሷ ደግሞ እንግዲህ ማድረግ ያለባት በቃ ቤት ስጡኝ ሳይሆን፣ ውድ ቤተሰቦች እባካችሁ እኔ በቃ ከዚህ በኋላ ስራዬ ይሄ ነው፣ ዩቲዩቤ ነው። በጸባይ ማለት ነው። ጸባይ በደንብ ካስተካከለች ሰው ይከተላታል። በደንብ የምትሰራው ስራ ጥሩ ከሆነ ይከተላታል ሰው። በቃ ሰብስክራይብ አድርጉኝ፣ በዚህ አግዙኝ። ሌላ አልልም እኔ በቃ ጎዳና በወጣም እኔ ሌላ አልልም። እንደዚህ ምናምን ብላ ነው እንትን ማለት የነበረባት ማለት ነው። አበዛውባችሁ ውድ ቤተሰቦቼ፣ በጣም ይቅርታ እንግዲህ ስላበዛውባችሁ። እስከ መጨረሻው ስለተከታተላችሁኝ እጅግ በጣም አመሰግናለሁ። እንግዲህ የተለያዩ የዩቲዩብ ቻናል ቬሪፋይ ያልሆኑ ፎርም የዩቲዩብ አድሰንስ ፎርም ባነር ሎጎ ማሰራትም የፈለጋችሁ አባውት ላይ የፌስቡክ ፔጅ አለ፣ ሊንኩን ነክታችሁ በዛ ማናገር ትችላላችሁ። አይ ካላችሁም በውስጥ ጻፉልኝ፣ ስልክ አስቀምጥላችኋለሁ። ባላችሁበት ሰላማችሁ ይብዛ። አብራችሁ ስለነበራችሁ እጅግ በጣም አመሰግናለሁ። ሰላም ሁኑ። ቻው ቻው።